በዚህ መንገድ ቀጥታ ቢሄድ በኋላ የሚያወጣኝ ቦሌ መንገድ ጋር ያለው ኦሊምፒያ አደባባይ ጋር ነው። ግን እኛ እዚህ ጋር ወደ ግራ እንታጠፋለን። በስተግራ የበኩል በጣም ሰፊ የሆነ የመንገድ መከፋፈያ አለ። ይህ መንገዱን የሚከፋፍለው ቦታ ለጊዜው እንደዚህ አውቶቡሶች ይቆሙበታል። ወደ ላይ ደግሞ ከፍ ስንል ክፍት የሆነ የእጽዋት ገበያ ያለበት ቦታ ነው። እነዚህ እጽዋት የታሰቡት አካባቢን፣ ቤትን፣ የቤት ውስጥ ግቢን ለማስዋቢያ የሚሆኑ እጽዋቶች የሚሸጡበት ክፍት የሆነ ገበያ እንዲሆን ነው። በኋላ ግን ይሄ መንገድ መስፋቱ የማይቀር ነው። ወይ ሰፍቶ ሌላ መንገድ ይጨመርበታል ወይም ለቀላሉ ባቡር መሄጃ ይበጅለታል ማለት ነው። ለማንኛውም ለጊዜው የእጽዋት ገበያ ነው። ታዲያ እያንዳንዱ አባወራ ትዳር መስርቶ ልጅ ለማሳደግ ከመጣጣሩ በፊት አንዲት ቅንጭብ እጽዋት ወስዶ ሳትጠወልግ ሳትቀነጭር በእንክብካቤ መያዝ መቻሉን ማስመስከር አለበት። እኔ ሶስተኛ ሙከራ ላይ ነኝ። አንድ ቀን ይሳካልኝ ይሆናል። ትንሽም ቢሆን እንደ ማስተሳዘኛ የሚሆነኝ እነዚህ አመፀኛ የሆኑት እጽዋቶች ተጠርበው ተገልበው ለሌሎች እጽዋቶች ማስጠንቀቂያ እንዲሆን ተብሎ እዚህ በስተግራ እንደሚታየው በተርታ ያቆማቸዋል። እኔን ያየ ተቀጣ እንደማለት ነው። እነዚህን ካየ በኋላ ትዕቢት የሚያበዛ እጽዋት አይኖርም። ኧረ እንደው ለመሆኑ የትዕቢት ብዙ ትዕቢታት ነው የሚባለው ወይስ ትዕቢቶች? አይ አሁንስ አማርኛውም ሊከዳኝ ነው። ለማንኛውም እኒህ የተቀጡ አጣናዎች የመጨረሻ አጣቸው ይኸው አሁንም በስተግራ በኩል እንደሚታየው ወይ የቁም ሳጥን ወይ የአልጋ ራስጌ መሆን ነው። ቅድም ታዲያ ይሄ በመሃል ያለው መንገዶቹን የሚከፋፍለው ሰፊ ቦታ መፍረሱ አይቀርም። ሲፈርስ ደግሞ ወይ መንገድ ሊሰፋበት ነው ወይ ቀለል ያለው ባቡር ይመላለስበታል ብዬ ነበር። እኔን መጥቶ ከከተማ ልማት ያማከረኝ ሰው የለም። ይህን ልልበት የቻልኩት ምክንያት አሁን በአዲስ አበባ ውስጥ በጣም እንደሚታወቀው ለጋር አካባቢ ያለው ሰፈር እንዳለ ተነስቷል። እዛ አካባቢ በኢትዮጵያ መንግስትና በዩናይትድ አረብ ኤምሬትስ ካሉ ኢንቨስተሮች ጋር ተደምሮ ትላልቅ አፓርትመንቶች እዚህ አካባቢ ለመክፈት ዝግጅት ላይ ናቸው። በዚህም ምክንያት እዚህ አካባቢ የሚኖረው የመኪና ጭንቅ ስለሚታየኝ ነው ይህ መንገድ መስፋቱ አይቀርም ያልኩት። እስቲ ሰላሙንና ጤናውን ይስጠንና አንድ 5-10 ዓመት ቆይተን እናየዋለን። እኔና ወንድሜ ህፃናት እየነበርን አባቴ ልጆች ለጋር የሚባል ቃል እኮ የለም፣ ቃሉ ላጋ ነው፣ በፈረንሳይኛ ባቡር ጣቢያ ማለት ነው ይልና ይጨምራል። ሽሮ ሜዳ ጋር ስንደርስ ታዲያ ጎንተል ጎንተል እናደርገውና ስማ አባዬ፣ ወያላዎቹ ሁሉ እኮ ለጋር ነው የሚሉት ብለን ክርክር እንገጥማለን። ኮስተር ይልና እነሱ ተሳስተው ካሉት እናንተ መድገም አለባችሁ እንዴ? እነሱ ዘለው ገደል ቢገቡ እናንተም ትገባላችሁ እንዴ? ይላል። ወይ ልጅ መሆን ወይ ጨቅላነት። አሁን ሰው ዘለው ገደል ሲገባ ባይ ቢያንስ ቢያንስ ተንደርድሬ ሄጄ ምን ቢያይ ነው ዘለው የገባው ብዬ ሾፈትራለሁ። ወርቅ መሳይ ብልጭ ብልጭ የሚል ነገር ካየው ደግሞ እኔም ዘልዬ ጥልቅ ነው። ለነገሩማ ከአሜሪካ ወደ ኢትዮጵያ በፈቃድ የምመለሴን ሰምተው ዘልዬ ገደል እንደገባው የሚቆጥሩትም በጣም ብዙ ናቸው። እኔም የዛሬ ጉዞዬን እዚህ ጋር ልቋጭና በሚቀጥለው ጉዞ ደግሞ አብረን እንገናኝ። እንዴ አረጌ፣ እኔ ስም አይጨመርበትም እንዴ? አይጠብቅ፣ የሚቀጥለው በዚህ ላይ።
አቦ ምን የዳንቴል ስራና ወደል ላይ ነገር ነው እንደ ሰጣችሁ ካልበዚህ